ሳልና ማስነጠስ በድንገት ሲመጣ ክርንን ጠፎ ቫይረሱ እንዳይወጣ ዳንሷ እንደዚህ ነች እንኳን ደህና መጣችሁ ይህ የቤተሰብ ጨዋታ ነው ለሶስተኛ ዙሪያ ያለፈው የዳዊት ቤተሰብና የመጀመሪያ ጊዜ ተወዳዳሪያችን የተክሉ ቤተሰብ ስለመጣችሁ ከልብና መሰግናለን ግለሰብ ሲደመር ግለሰብ አንድ ላይ ቤተሰብ ሲደመር ቤተሰብ አንድ ላይ ሀገር ትባላለች ኢትዮጵያ ቤተሰብ ሲደሰት ሀገር ትፈነድቃለች ቤተሰብ ሲያሸንፍ ኢትዮጵያ ድል ታረጋለች የቤተሰብ ጨዋታ ነው ሽልማቱ ቤት ነው ቤት ማለት ሀገር ነው ኑና በፍቅር ተወዳድራችሁ ሀገራችሁን አሸንፉ በቤተሰብ ጨዋታ 80 ነጥብ ያመጣ ቤተሰብ የራስ ቤዛ ይሸለማል የመጀመሪያ አንድ ጥያቄ የመለሰ ቤተሰብ 500 ብር ይበላል የዛኑ ቀን በመልክት መግለጽ ውድድር ከ8 ጥያቄ 7ቱን የመለሰ ደግሞ 25000 ብር ይሸለማል በመጨረሻ 5 ጊዜ በተከታታይ ያሸነፈ ቤተሰብ የወር ደሞዙና ቤት ኪራዩ ይከፈልለታል ይብቻም አይበቃ የመጨረሻው ያሸናፊዎች አሸናፊ ባለ 2 መኝታ ባለ 2 መታጠቢያ ደረጃውን የጠበቀ ዘመናዊ በጥንቃቄ የተሰራ 4.6 ሚሊዮን ብርና ከዛ በላይ የሚያወጣ የፀሐይ ሪል ስቴት አፓርታማ ይሸለማል ዛሬ በቤተሰብ ጨዋታችን ያው 4 ሰው ነው አይደል ሁሉ ጊዜ የሚወዳደረው አሉ የነሱም 4 አለ የነተክሉም 4 አለ ነገር ግን ሁለቱ ቤንች ተቀምጠዋል ቤንች ናቸው ያው ማራራቅ ኮሮናን ከምንከላከልባቸው ዘዴዎች አንዱ ንክኪ መቀነስ መራራቅ ነውና ተራርቀው እንዲቆሙልን ስንል ሁለት አምጥተናል ሁለቱ ሲጨርሱ ይቀየራሉ ይስማማችኋል አልማዝና በረከት እንኳን ደህና መጣችሁ እንኳን ደህና መጣችሁ እንዴት ነው አካባቢያችሁ ሰው ኮሮናን ጥንቃቄ ያደረገ ነው በተወሰነ መልኩ ይቀራል ገና አይደል መሰራት አለበት በጣም ጥሩ እስኪ ነው ለፍቅራችን ሰላምታ አለን ወቅቱን ያገናዘበ ሰላምታ ሰላምታ ዋካሪማ አስታ በህንድ ልጅ ዋካሪማ አስታ ካል እንደምን አደርኩ ዳጅ ለማለት አሁን ያልኩላችሁ በቻይንኛ ነው በላቲን በኢንዶኔዥያ ማለት ነው በታይላንድኛ ነው አሁን ያልኩት በጓቲማላ የሚባል ታውቂያለሽ አገሩን ታውቂያለሽ ሄድሽ ታውቂያለሽ እንዲሁ በስ እኔ ግን እጄ አላቅ ዝግጁ ናችሁ አንድ ባል ሚስቱ ምን ሊያስፈቅድ ይችላል ቀድመሽ አምሽቶ መምጣት ተመልካል በረከት 500 ታቋለች እናትዬ ታቋለች በሰበብ አስባቡ እኮ ነው የሚያመሽው ታውቂያለሽ ብዙ ወንድ ነው ባይዘይ ብዙ ወንድ አንዴ አባቴ መጥቷል ዛሬ ከተማ ላሳየው አመሻለሁ ይልሻል ተፈቅጃለሽ ከዛ ደግሞ በሳምንቱ አያቴ መጥቷል ዛሬ ከተማ ላሳየው አመሻለሁ ይላል ተፈቅጃለሽ ከዛ ደግሞ በሳምንቱ ቅድመ አያቴ መጥቷል ዛሬ እንዴ በስራ ያሳበበ ነው እሱ የሚያመሽው በስራ ያሳበበ በስራ ነው ያንቺ ይሄ እኔ አያቴ ባል እኮ ነው ይልሽ ያቴ ባል ቅድመ አያቴ መጥቷል አለ እኔ ቅድመ አያቴ ሞተው እንዴ ያለች እኮ አጽሙ መጥቶ ላስጎበኝ ደግሞ አጽም ቶሎ አይደም ያው እሱን ስጎትት ነው ያመሽው ታላልቅ እንኳን ደስ ያላችሁ 500 ብር በልታችኋል ትጀምራላችሁ ወይስ እንደምን ሳልፋችሁ ተጣጣ የነዳዊት ቤተሰብ ታውቂያቸዋለሽ በጣም በመብላት የታወቁ ናቸው ብልት ነው የሚያደርጉት ለዛ ነው ወፈረው ዳዊት አንቺ በጣም በቃ ዋነሻ አልሚ ምን ነው መስሪው ስራ ላይ ነሽ ተማሪ ነሽ ምን ላይ ነሽ ሰራተኛ ነኝ ምን ሰሪያለሽ መምህር ነበርኩኝ እሺ አሁን ደግሞ ትምህርት ስራ ላይ ሱፐርቫይዘር ሆኜ ነው የምሰራው በተጨማሪም ዘማሪ ነሽ ከመምህርነት ባደገ ነው አሁን ሱፐርቫይዘሪዎች የት ነው ማለት ሃይ ስኩል ነው ኤሌመንተሪ ላይ ነው ህፃናት ጋር ነው ዩኒቨርሲቲ ላይ ነው ምን አይነት ቦታ ላይ ነው
በማስተማር ደረጃ ኤሌመንታሪም ሃይ ስኩልም ማስተምሬያለሁ እሺ አሁን ግን ኤሌመንታሪ ላይ ነው ሱፐርቫይዘር ሆኜ እየሰራሁ ያለሁት በጣም ጥሩ በዚህ አጋጣሚ ከሙያሽ ጋር የተያያዘ ሊሆን ይችላል እንደው ከወቅታዊ ሁኔታ ጋር የተያያዘ ሊሆን ይችላል ለሰዎች ማለት የምትፈልጊው ነገር ካለ ይሄ ምርጥ አጋጣሚ ነው ከሙያ ጋር በተያያዘ መምህርነት ከምንም በላይ የህሊና ስራ ነው እንደገና ደግሞ ትውልድ የምንቀርጽበትም ነው ሀገር ነው ምንገነባው ቸልተኞች ስንሆን ደግሞ ሀገርን ነው የምናፈርሰው ምክንያቱም ሀገር ማለት ህዝቦቿ ናቸው ህዝቦቿ ደግሞ ተተኪው ትውልድ ነውና ለመምህራን አደራ የምለው ነገር ሁሉም ብዙ ማይመቻቹ ነገሮች ቢኖርም እንኳን የሙያ ኃላፊነትን መወጣት ይገባል ብዬ እንትላለሁ በዚህ አጋጣሚ መናገር የምፈልገው የኛ ሙሉ ቤተሰብ መምህር ነው ታናሽ ወንድሜ እህቴ እንዲሁም አባታችን በጣም የተከበረ ሂሳብ መምህር ነው እሺ በጣም ጥሩ አባት ነው ፋንታውን አበራ ሰላም ሰግነው አላልፈም በጣም በጥሩ ዲሲፕሊን ቀርጾን ያሳደገን እኛንም ልጆቹንምና አባቴ በጣም ወዳለው በጣም አመሰግናለሁ ለኔ ብቻ ሳይሆን ለብዙዎች አባት ነው ቴንክ ዩ ማለት ፈልጋለሁ በእውነት አልሚ ትልቅ ነገር ተናግራለች መምህርነት የህሊና ስራ ነው አለች በቃ የህሊና ስራ ማለት ሰዋየኝ አላየኝ ሳትል ጎደለ ሞላ ሳትል ያቅምህ ጥግ ድረስ የምትለፋበት ሙያ ነው መምህራን ሆይ ሁሌም እንደምለው ነኝ ሀገርን የምትገነቡት እንወዳችኋለን እናከብራችኋለን ስለ ህሊናችሁ ብላችሁ ባይመቻችሁም መልካሚቷን ኢትዮጵያ ለመስራት ወደ ኋላ እንዳትሉ አደራላለሁ ወደ ጥያቄዎች ይገባለሁ አንዳንድ ሰው ንዴቱን በምን መልክ ሊገልጽ ይችላል በመማታት አንዲት ሴት መንገድ ላይ ጫማዋ ቢበጠስ ምን ታረጋለች በጃ ያንጠልጥላ ትሄዳለች አንድ ሰው ስራውን በምን ምክንያት ሊጠላ ይችላል ለሙያው ፍቅር ሳይኖር ሲቀር እህትና ወንድም በምን ምክንያት ሊጣሉ ይችላሉ በልብስ በጫማ መልሶቹን እናያለን አንዳንድ ሰው ንዴቱን በምን መልክ ሊገልጽ ይችላል በመማታት ትክክል መማታት ልክ አይደለም ግን መልስ ነው አንዲት ሴት መንገድ ላይ ጫማው ቢበጠስባት ምን ታረጋለች በእጇን ጠልጥላው በእግሯ ትሄዳለች ታወልቀዋለች አንድ ሰው ስራውን በምክንያት ሊጠላ ይችላል ፍቅር ከሌለው ለሙያው እህትና ወንድም በምክንያት ሊጣሉ ይችላሉ በልብስ በጫማ ይዋናው እኔ እንግዲህ እኔ ቤት ውስጥ እህቶቼ በልብስ በጣም ብዙ ቀን ሲጣሉ አይቻለው ገላግያለው ወደ በኋላ መለስበታለው ራሂል እንዴት ነሽ የአልማዝ የወንድሜ ሚስት ነች የባሏ እህት ነች ለሷ እሷ ደግሞ ላንቺ ወንድምሽ ሚስት ነች እሪጅ ተማሪ ነሽ ሰራተኛ አሁን ልጆች እያሳደግሽ ነው በጣም ጥሩ ስንት ልጆች ወለድሽ ሁለት ትንሹ ስንት አመት ነው ትልቁ በዚህ ሳምንት 3 አመት እንይዛል ትንሿ 8 ወሯ ነው ገና 8 ወሯ እንዴት አየሽው እናትነት ልጅ ማሳደግ እንደጠበቅሽው ነው ምኑ ገረመሽ እናትነት ደስ የሚል ነገር ነው ስጦታ ነው ግን በጣም ደግሞ ከባድ ኃላፊነት ነው እኔ ከወለድኩ በኋላ እናቴን በጣም አመስግኛታለሁ ትክክል ስትነግረኝ ደግሞ በጣም አስቸጋሪ ልጅ አቃጣሪ እንደነበርኩ ነው ነገረችኝ ዋና አቃጣሪ እና ለፋዘርም ተቃጥሪው ሲመጣ ፋዘር ማው ለፋዘርም ወንድሞቼ እህቶቼ ያረጉትን ነገር ሄጄ እናገራለሁ አቃጥላለሁ ለምሳሌ ምን ታስተውሻለሽ እህቶች ያነጉት ተናግረሽ ያስገረፍሻቸው ምናምን ማስተዋወሰው እንኳን ብዙ ነገር የለም ግን ማዘር ስራ ብዙ ጊዜ 15 ቀን ምናምን ቆይታ ነበር የምትመጣ የነበረው እሺ እና ፋዘር ሲመጣ የተከናወኑትን ነገሮች ፉል ሪፖርት ነው ማቀርበው በስርስር የመጣ ሰው ካለ በቃ ያማን አምሽቶ ቆይቶ እንደመጣ ሙሉ ነገር እናገር ነበር እሱ ነው ማስተዋወሰው አንዳንድ ሰው ንዴቱን በምን መልክ ሊገልጽ ይችላል በዝምታ አንድ ሴት መንገድ ላይ ጫማው ቢበጠስ ምን ታረጋለች ልታሰፋው አንድ ሰው ስራውን በምክንያት ሊጠላ ይችላል ባለቆቹ ምክንያት እህትና ወንድም በምክንያት ሊጣሉ ይችላሉ አምሽቶ በመምጣት ቴንክ ዩ መልሶቹን እናያለን ለራሂል ሞራል ያስፈልጋል አንዳንድ ሰው ንዴቱን በምን መልክ ሊገልጽ ይችላል በዝምታ በትክክል ዝም አይነቅስም አንዲት ሴት መንገድ ላይ ጫማው ቢበጠስ ምን ታረጋለች ታሰፋዋለች ሁለተኛው መልስ ነው
አንድ ሰው ስራውን በምክንያት ሊጠላ ይችላል ባለቆቹ ነዝናዛ አለቃ ካለ በጣም አለቃ እህትና ወንድም በምክንያት ሊጣሉ ይችላሉ በማምሸት በጣም ጥሩ 3 መልሳለች ሪች እናመሰግናለን አልማዝና ራይልን ሸኝተን ተተኪውን ቤተሰብ እንቀበላለን መጥተዋል ሄኖክና ይድነቃቸው ሄኒ ሰላም ነው ሰላም ነው እንዴት ነህ እግዚአብሔር ይመስገን ለአልማዝ ምን ሆነ ወንድሟ ኦኬ ይድነስ ለአልማዝ ምን ሆነ ባለቤቷ ለራሄል ያላችሁ ዝምድና ነው ማለት ነው ለኔው እህቴ ነች ራሄል አንተ እህት ነች ሄኒስ የሲስተር ባል እህት ማለት የእህት ባል እህት ነች በጣም ደስ ይላል ሄኒ ተማሪና ሰራተኛ ነው አሁን ላይ ሰራተኛ ነው ምን ሙያ ላይ ያለ በመምህርነት ላይ ነው መምህርነት ነው ሙሉ ቤተሰባችን መምህር ነው ብላለች እንዳለ እንደ ወጣት መምህር ቻሌንጁ ምንድነው መምህርነት ወጣት ስትሆን በተለይ ያው አዲስ ተማሪዎችን ጸባይ መልመድ ትንሽ ከባድ ነው ኦኬ እሱን ካለመርክ በኋላ ግን መምህርነት በጣም የሚያስደስት ሙያ ዘርፍ ነው ኦኬ ምን ያህል ጊዜ ይፈጃል ለመልመድ 1 ወር 2 ወር ከዛ በኋላ ያው አዳፕት አደርጋለሁ ኢንቫይሮንመንቱ ማለት ነው እኩዮች አስተምረህ ታውቃለህ በቁመት አንተ ላይ የሚደርሱብህ ልጆች ምናምን ያው እዛው ጋር ነው የምንውለው አይደለ እና አንዳንዴ የእድሜ መቀራረቡ የሚያመጣው ተጽዕኖ አለ ያው የእድሜ መቀራረቡ ወጣት መሆን ማለት ነው ትንሽ ያለው ተጽዕኖ ይኖራል ግን ያን ያክል አይደለም ያው መልካም ጎንም አለው አይደል ተቀራረቡ በደም ነፃ ሆነው እንዲያማክሩ በወጣትነት የሚገጥማቸውን ችግር በታዳጊነት የሚገጥማቸውን ችግር እንዲያወሩክ መልካም ድልም አለው ሲሆን መልእክት ተለያዩ ጓደኞች አሉ ከጎኔ ሆነ የተለያዩ አይዲያዎችን ሼር የሚያደርጉኝ የምርነት ስራንም እንደለም እንዲያደርጉኝ ሰዎች አሉ በጣም አመሰግናለሁ አቻሜለ ጌታ ባለው እና ያልጠራዋችሁ ደሞ በኋላ እንዳትወቅሱኝ ሁላችሁን በዝርዝር መናገር ስለሚከብድ ነው ተማሪዎቼም ስለነበረን ጊዜ በጣም አመሰግናለሁ ካሁን በኋላም ጥሩ ጊዜ ይኖርናል በያስባለሁ ቴንክ ዩ ሄኖክ አንዳንድ ሰው ንዴቱን በምን መልክ ሊገልጽ ይችላል በመጮህ አንዲት ሴት መንገድ ላይ ጫማዋ ቢበጠስ ምን ታረጋለች ባዶ እግሯን ትሄዳለች አንድ ሰው ስራውን በምክንያት ሊጠላ ይችላል በደሞዝ እህትና ወንድም በምክንያት ሊጣሉ ይችላሉ በትዛዝ ሸምድዶ ነው የመጣው አንድ ቃላት አንድ ሰው እንዴቱን በምን መልክ ሊገልጽ ይችላል በመጮ አንደኛው አንዲት ሴት መንገድ ላይ ጫማዋ ቢበጠስ ምን ታረጋለች ባዶ እግሯን ትቆሰቁሰዋለች ትሄዳለች አንድ ሰው ስራውን በምክንያት ሊጠላ ይችላል በደሞዝ እህትና ወንድም በምክንያት ሊጣሉ ይችላሉ በትዛዝ እጀዲያ ጨምላቅ እሺ ይርነቃቸው ይርኔ እንዴት ነህ ማለት ሲቆራመጥ ነው ሲቆራመጥ ትክክለኛ ይርነቃቸው ለመታወቂያ ነው የምትጠቀምበት በጣም ጥሩ ይርኔ የአልማዝ ባለቤት ነህ በትዳር ቆያችሁ 2 አመት ልጅ እየታሰበ ነው የ7 ወር ልጅ አለ አራተው ስለዚህ የ7 ወር ልጅ ዜማ የምትባል ዜማ ዋው ዜማ ስትል ምን ትዛለኝ ዜማ ትሞክራለህ ይባላል ይርኔ እውነት ነው ማረግ ለዜማ ካለ ፍቅር የተነሳ ነው ያው ልጅንም ዜማ ያልካት ታንጎራጉራለህ ባለቤቴ ዘማሪ ነች እኔ ሙዚቀኛ ነኝ ቸርች ውስጥ ሳውንድ ማን ነኝ ኦኬ እዛ ነው ዜማ ግን በድምጽ እንዴ ነው አትጫወት ተወኝ ብዙም አይደለም እስከዚህና አንተ የሙዚቃ መሳሪያዎችንም ታጫውተው በደም ታስጫዋቸዋል አንተ ብዙአቸው መሳሪያዎችን ታስጫዋቸዋል በጣም ጥሩ ሳውንድ ማን እኛ ሀገር በጣም ችግር አለ ታውቃለህ ውጭ ሀገር ሳውንድ ኢንጂነር አለ ምናምን የሳውንድ ቴክኒሻን ባለሙያ ጥረት አለ በጣም በሙያ በደንብ እንድትበረታልን እንመኛለን አንዳንድ ሰው እንዴቱን በምን መልክ ሊገልጽ ይችላል በመቆጣት አንዲት ሴት መንገድ ላይ ጫማዋ ቢበጠስ ምን ታረጋለች ሌላ ጫማ ትቀይራለች አንድ ሰው ስራውን በምክንያት ሊጠላ ይችላል በደሞዝ አለመብቃት ምክንያት ሄኖክ አሁን በደሞዝ መብዛት መስሎ ነው በደሞዝ አለመብቃት እህትና ወንድም በምክንያት ሊጣሉ ይችላሉ ስራ ቤት ውስጥ ባለመስራት ባለመታዘዝ ማለት ባለመታዘዝ ኦኬ እሷ የታዘችውን እሱን ስታዘው ይርኔ የት ነበር እዚህ ነበር ምን በኪላ ደርሶባቸው የለም እንደ ባሳብ ይርንዬ ምን ነው የጌታ እዚህ ጋር ባለመታዘዝ አለኩ እንጂ የመምራናን ያሉ እናንተ ኩረጃ እንዲጠፋሰሩ እንደ ቤት ውስጥ እንጂ በመጀመሪያ ከቤታችሁ ጀምሩ እንዴት ታደርጋ እሺ መልሶቹ እና ያለን አንዳንድ ሰው እንዴቱን በመልክ ሊገልጽ ይችላል በመቆጣት አንዲት ሴት መንገድ ላይ ጫማው ቢበጠስ ምን ታረጋለች ሌላ ጫማ ታረጋለች የጃዴዛ እሺ ደግሞ ለመጫወቻ እኮ አንድ ሰው ስራውን በምክንያት ሊጠላ ይችላል በደሞዝ አሁን ልክ ነሽ
እህትና ወንድም በምክንያት ሊጣሉ ይችላሉ። በስራ መታዘዝ አሁን ልክ ነሽ። አሁን አንድ ነገር ምስኪን ወሽ እንደዚህ እሺ መልሶቹን እናያቸው። ጥያቄዎችን ጨርሰናል። አንዳንድ ሰው ንዴቱን በመልክ ሊገልጽ ይችላል በመጮህ። ሁለተኛ እቃ በመወርወር እቃ ይሄንን የአበባ ማስቀመጫ አንስቶ ሀብታም ነው 42 ኢንች ቴሌቪዥን ላይ ዶሽ ያደርጋል ሲናደድ። ደሃ እንደዛ ያደርግም። ይሄን የአበባ ማስቀመጫ እዚህ ቴሌቪዥን ላይ መስመር ነበር ይላል። ሁለተኛ ጥያቄ አንዲት ሴት መንገድ ላይ ጫማው ቢበጠስ ምን ታረጋለች? አንደኛ ታወልቀዋለች፣ ሁለተኛ ታሰፋዋለች፣ ሶስተኛ እየጎተተች ትሄዳለች፣ አራተኛ በክር ታያይዘዋለች። አንድ ሰው ስራውን በምክንያት ሊጠላ ይችላል። አንደኛ በባልደረቦቹ፣ ሁለተኛ በአለቃ፣ ሶስተኛ በስራ ብዛት፣ አራተኛ በእድገት ማጣት። እህትና ወንድም በምክንያት ሊጣሉ ይችላሉ። አንደኛ በፍቅር ጓደኛ ጀመርሽ አይደል ለአባዬ ነው የምናገረው። ሁለተኛ በፉክክር፣ ሶስተኛ በብር፣ አራተኛ በማሳበቅ። የነ ተክሉ ቤተሰብ ዛሬ ለመጀመሪያ ጊዜ ነው የመጣው። በመጀመሪያ ውድድሩ ያስመዘገበው ነጥብ ስንት ይባላል? 46 ነጥብ። ስንመለስ 88 ከዛ 74 ነጥብ ያመጣው 25,000 ብር የበላው የነ ዳዊት ቤተሰብ ለሶስተኛ ጊዜ ይገናኘናል። የትም እንዳትሄዱ። ለሶስተኛ ጊዜ የነ ዳዊት ቤተሰቦች እንኳን ደህና መጣችሁ። እንኳን ደህና ቆያ። ዳዊት የቻይና ነጋዴ ነህ። ቻይና ትመላለሳለህ። በቻይንኛ እስኪ የሆነች ነገር እናወራለን። አድማጮቻችንም ይረዱታል ብዬ አስባለሁ። ቾምሻ ሁጂ ሃም እንጂ ለማለት ቋንቋቸው ለምን ካብዶ ነው? ከኛ ሀገር ቋንቋ ጋር ትንሽ አይገናኝምና ይከብዳል። አይከብድም። እኔ በ3 ቀን የለመድኩት። ሰማ ምን እንደምትነግደው የተለያየ ነገር ነው። ምን አልባሳትም ሊሆን ይችላል። እሺ ኤሌክትሮኒክሶችም አመጣለ። ምን ገረመ? አሁን ብዙ ሰው ቻይና ደርሶ ሲመጣ እኔ የገረመኝ እያለ የሚያወራው ነገር አለ እዛ ያየው ማለት ነው። አንተ እዛ ምን አይተህ ነው በጣም ያስገረመ እንዴ ብለህ አዲስ የሆነብህ? ያው ቻይና ሁሉ ነገር ያስገርማል። ለመነጋገር ለምሳሌ ያው እንግሊዝኛ ብዙ መግባባት አይቻልምና የምልክት ቋንቋ እነሱ ጋር በጣም ቆንጆ ነው። እንደውም በሚቀጥለው ዙር አንድ ቻይናዊ አምጥቼ ነው እንዲገልጽ ማረጋው ብያስብያለሁ። ምልክቱ ላይ ጥሩ በምልክት ነው አብዛኛው የሚፈጭ ምልክት ነው። ቻይኖች እንግሊዝኛ ባይችሉ ራሱ እንደሚችል ሰው ነው የሚያወሩት ባይዘው በኮንፊደንስ ምን ያልከው በቃ ማለት እንደሚችል ሰው ላይ ይችላል አውርቶላሽ መልስ ይጠብቃል። ዳዊት ዛሬ እንግዲህ 25,000 ብር በልታችሁ ጥሩ 80 አስቤዛም በልታችሁ ወደ ቀጣዩ ዙር እንድታልፉ እመኝላችኋለሁ። እናመሰግናለን። እመኝላችኋል መላ ቤተሰቡ። ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? ምግብ። ስትዘል የሚንቀሳቀስ የሰውነት አካልህ የቱ ሊሆን ይችላል? ጡት። ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? እህል። አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ምን ሊያደርጉ ይችላሉ? ቆመው ይጠብቃሉ። አባል ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? አንደኛ የመለሰው ምግብ። ስትዘል የሚንቀሳቀስ የሰውነት አካል ምንድነው? ጡት። ዘዋው ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? እህል። አንደኛው ማለት ነው። አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ምን ሊያደርጉ ይችላሉ? ቆመው ይጠብቃሉ። በረከት እንደምን አለ? ሰላም። እውቅና እንዴት ይዟል? አሪፍ። ይደውላል አይደል? አዎ ሰው ይደውላል። እየተደወለ ነው? አዎ። እርግጠኛ ነኝ? አይ ወለ ድምጽ ቀዝቀዝ አለብኝ። ማን ደወለ? አረ ይደውላል። ተደውሏል። ማን ደወለ? እንደው የረሳው ሰው? አይ አብሮኝ ባስኬት ቢጫወቱ የነበሩ ድሮ ቅርጫ ኳስ አብረው የተጫወቱ ጓደኞቼ እነሱ ይደውላሉ። ትዝታ ቀሰቀሱብኝ። በጣም ጥሩ። ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? ፍቅር ሳያስጨርሱ። ምን ነው ሳታስጨርስ? ስትዘል የሚንቀሳቀስ የሰውነት አካልክ የቱ ሊሆን ይችላል?
ጉንጭ ወይም ጭንቅላት ጉንጭ ወዴት ነው ጉንጭ የሚሄደው ስትዘል ወፍራም ከሆነ እንደዚህ ወደ ላይ ወርታች ይመጣል ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ ወሬ ተሰብስቦ ወሬ ፈጫሉ አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ምን ሊያደርጉ ይችላሉ ካፌ ይገባሉ ካፌ ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ ፍቅር እሺ ፍቅር አታውቅ ኤሌክትሮኒክስ እኮ ነች ታውቃለህ እንጂ በጣም ፍቅር ሳታስጨርሱ የምትሄዱ ሰዎች ግን እግዚአብሔር ይላችሁ ስትዘል የሚንቀሳቀስ የሰውነት አካል የቱ ሊሆን ይችላል እቺ ጉንጭክ ሰዎች ምን ሊፈጩ ምን ሊያስፈጩ ይችላሉ ወሬ የሚፈጭ ሰው አለ አንዳንድ ቁጭ ብሎ አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ምን ሊያደርጉ ይችላሉ ካፌ ይገባሉ አንደኛው መልስ ነው በረከት ባንኛው መልስ ሸኛችኋለሁ ቀጣዮቹ ላኩልኝ የናንተም ቤተሰቦች ተስፋ እንኳን ደህና መጣችሁ እንኳን ደህና ቆየ ተስፋ እንግዲህ እርግጠኛ ባልሆንም ግን የኪነ ጥበብ እንቅስቃሴ ውስጥ ተሳትፎ የነበረክ ይመስለኛል ዝም የፊት ማቀው ይመስለኛል እውነታው ተሳትፍ ነበር አዎ ከዚህ በፊት ናዝሬት ክሮማ ስነ ጽሁፍ ማሰልጠኛ ውስጥ ተምሬያለሁ ከዛ በቸርቾች እንዲሁም በጸረ ኤድስ ክበብ በተለያዩ እንትኖች አንዳንድ ነገሮችን ሞካክራለሁ ድራማዎችን እንዲ ማስታወቂያዎችን መስራት እና ሞካክራለሁ ግን አሁን ያለኝ ዕውቀት በቂ አይደለምና የመንግስትም ኦር የግል በዚህ የሚሰሩ አካላት ቢረዱኝ ደስ ይለኛል ስፔሲፊካሊ በምን ለምሳሌ በድራማው ነው በጋዜጠኝነት ነው በምን ዙሪያ ነው ብትማር ደስ የሚልክ እኔ በሁለቱም ብማር ደስ ይለኛል አቅሙ ስላለኝ በጋዜጠኝነትም ብማር ደስ ይለኛል እንዲ አሁን መድረኮችን በመምራት በድራማው ማለም ደግሞ ብማር ደስ ይለኛል ጥሩ እድሉን ትፈልጋለህ አሁን እንደው ይሄንን ፕሮግራም አይተው እኛ ጋር ይማር ቢሉ ወይ ዩኒቨርሲቲ ሊሆን ይችላል ወይ የግልም ተቋም እድሉን ትፈልጋለህ በአሁን ሰዓት ጊዜው አለ ለመማር በጣም ደስ ይያለኝ ነው የምፈልገው እኔ ራሴ ይሄንን ነገር ለማስተዋወቅ ይሄንን ፕሮግራም እንደምስጠብቅ ነበር ሰዎች እንዲረዱ መናገር ፈልጋለሁ ሌላው ማመስገን የምፈልጋቸው ሰዎች አሉ እንዲሁም ይቅርታ መጠየቅ የምፈልጋቸው ሰዎች አሉ ኢንትረስቲንግ እሺ በመጀመሪያ እናትና አባቴን ወንድሞቼን እና እህቴን ማመስገን ፈልጋለሁ እሺ በጣም ማለት ለኔ ብዙ ዋጋ ከፍለዋል ዛሬ ላይ እንድደርስ ብዙ ረድተውኛል በተለይ እናትና አባቴን ወዳቸዋለሁ እግዚአብሔር ረጅም እድሜና ጤናን ይስጣችሁ እላለሁ አሜን ከዛ በመቀጠል ዳዊትን እና ባለቤቱን ሩትን ማመስገን ፈልጋለሁ ከነሱ ጋር በነበርኩ ሰዓት ከነሱ የተሻለ ህይወት ነበር ኖር የነበረውና በጣም ለኔ መልካም ሰዎች ናቸው ከናትና አባቴ ቀጥሎ ፈጣሪ የሰጠኝ ሰዎች ናቸው ሁለቱን ማመስገን ፈልጋለሁ ዳዊትና ሩትን እንዲሁም የሩት ቤተሰቦችን ማመስገን ፈልጋለሁ በስራ ቦታ እንዳለን ማመስገን ፈልጋለሁ ናዝሬት ደግሞ ቤተልሔም ኪሲ ያሉትን ጓደኞቼን ላመሰግን ፈልጋለሁ አመሰግናለሁ እሺ ይቅርታውስ ይቅርታው ደግሞ በትራንዚተር ነኝና አንድ ካምፓኒ ውስጥ ሰራለሁ ጉምሩክ ነው የምሰራው ኦሬዲ በስራ አጋጣሚ ያዘኑብኝ ሰዎች አሉ እና እነሱን ደግሞ ይቅርታ መጠየቅ ፈልጋለሁ ያው አንዳንዴ ስራ ሲያስገድድ ማድረግ የማትፈልጋቸው ነገሮች ሲኖሩ ሰዎች ይቀየሙሃል በዛ አጋጣሚ የተቀየሙኝ ሰዎች አሉ እንዲሁም ደግሞ እኔ ሳላቅ ያስቀየምኳቸው በኔ ላይ የተቀየሙ ሰዎች ካሉ ሁሉንም ከልብ ይቅርታ ጠይቃለሁ እናንተን በግል ለመጉዳት ሳይሆን ስራው ህጉ ስለሚያስገድደኝ ያንን ያረኩት ይያልክ ነው በቃ ይሄ ቋንቋኝነት እንጀምራለን ዳዊት ቤተሰብ የዳዊት ቤተሰብ ተስፋ ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ ፊልም ስትዘል የሚንቀሳቀስ የሰውነት አካል የቱ ሊሆን ይችላል እጅ ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ ስጋ አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ድረስ ምን ሊያደርጉ ይችላሉ ዞር ይላሉ ልክ ነው እናለን አንደኛ ምን ሳትጨርስ ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ ፊልም አንደኛ መልስ ነው ስትዘል የሚንቀሳቀስ የሰውነት ክፍል ጥራ እጅ ሶስተኛው መልስ
ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? ስጋ። ሁለተኛው ሰዎች አውቶቡስ ተራ የመሄጃ ሰዓታቸው እስኪደርስ ምን ያደርጋሉ? ዞር ዞር ይላል። አራቱንም መልሶታል። ተስፋ ግን ተስፋ አለ ልጅ ነው ማለት ተስፋ አለ ልጅም የሳይ እውነት ተስፋ አለ ግን አርቱም ውስጥ ገባ ተስፋ ያለ ይመስለኛል። ስሜ ራሱ ተስፋ ነው። ስሜ ራሱ ተስፋ ነው። ታረኔ ተስፋ ብዬ እኮ ነው የጀመርኩት። ተስፋ ከስማይ ጀመርኩት። ተስፋ ጌታው ቃል ኬኩ እንዴት ነሽ? በሙያ ካሜራማን እንደሆነሽ ሰማሁ እኮ የሚደበቅ ነገር የለም እንጂ። አዎ የካሜራ ባለሙያ ነኝ። ደብረዘይት ላይ ከብዙ ፕሮዳክሽኖች አሉ። እንዲሁም በግሌ ጂኬ ፒክቸርስ ይባላልኝ። ምን ፒክቸርስ? ጂኬ ፒክቸርስ ጂኤንኬ ማለት ነው። ጂኬ ፒክቸርስ ጂኬ ፒክቸርስ ምን ማለት ነው? ምን ማለት ነው ትርጉሙ? ጌታ ያውቃል። ጂ ጌታ ያውቃል ነው። ኬ ደግሞ ኬኩ ነው። እሺ አንድ ላይ ሲጠቃለል ያው ጌታ ያውቃል ማለት ነው። እና በእንግሊዘኛውን ጂና ኬ የሆነበት ምክንያት ኬ ነው ማለት ነው። God knows okay. God knows ማለት ነው። ሳቃችሁብኝ በዚህ ነው። እንግሊዝኛ ስለማንችል ነው ሳቅንብት። ጌታው ይሄን ማወቅ አለብኝ። ይኸውልህ ኖ ሲጻፍ ለካ በኬ ነው የሚጀምረው። ክኖ ክኖ ነው። አንዳንድ ሰው ክኖ ብሎ ያነባል። ክኖርም ይላሉ። ክኖርም ሊሆን ይችላል። ምን እንዳለ ታውቃላችሁ? ጌታ ያውቃል ማለት ነው። እዚህ መጣና የመጀመሪያው ኤፒሶድ ሲተላለፍ በኤችዲ ጥርት ብሎ ነው ያየው። ተመችቶታል። እንደመጣ ካሜራማኖች ምስሉን አየሁት እኮ በጣም የሚገርም ነው። እናንተ ጣታችሁን ቁርጥማት አይንከዋል አለ። እውነት ነው። ከባድ ሰው ጌታ ያውቃል። ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? ሰዎች ጭቅጭቅ ወይም ጸብ። ስትዘል የሚንቀሳቀስ የሰውነት አካል የቱ ሊሆን ይችላል? ጸጉር። ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? ጨው። አውቶቡስ ተራ ሰዓት ሰዎች መሄጃ ሰዓታቸው እስኪደርሱ ድረስ ምን ሊያደርጉ ይችላሉ? ጌም ይጫወታሉ። ግን አንተ ማን ነው ሰዎች ሲዘሉ ምን ይንቀሳቀሳል የሚለውን በጣም ግልጽ ነው መልሱ። ግን ለምን ፈራችሁት? አይ ራስታ ከሆነ አንድ ሰው ባይሆንስ? አሁን አንተ ጸጉር ይንቀሳቀሳል ወይ እርግብግቢቴ ሊዘል ይችላል። እርግብግቢቴ ሌላ ስንት የሚንቀሳቀስ ነገር እያለ ለምን ትፈራለህ? አትፍራው። ሁላችንም ያለን ነገር ነው። እግር ማን ነው? እሺ መልሱን እናያለን። አንደኛ ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? ጸብ ወይም ጭቅጭቅ። ስትዘል የሚንቀሳቀስ የሰውነት አካል የቱ ሊሆን ይችላል? ጸጉር። ጎበዝ። ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ምን ሊያደርጉ ይችላሉ? ጌም ይጫወታሉ በስልካቸው ማለት ነው። መልሶቹን እናያለን። ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? አንደኛ ፊልም ወይም ቲያትር፣ ሁለተኛ ምግብ፣ ሶስተኛ ስራ፣ አራተኛ ልክ ነው ስብሰባ። ስትዘል የሚንቀሳቀስ የሰውነት አካል የቱ ሊሆን ይችላል? አንደኛ ሆድ፣ ሁለተኛ ደረት ወይም ጡት፣ ሶስተኛ እጅ፣ አራተኛ ጸጉር። ዋው። ሰዎች ምን ሊፈጩ ወይም ሊያስፈጩ ይችላሉ? አንደኛ እህል፣ ጥራጥሬ፣ ሁለተኛ ስጋ፣ ሶስተኛ ቡና፣ አራተኛ ጨው። ልክ ነው። አውቶቡስ ተራ ሰዎች መሄጃ ሰዓታቸው እስኪደርስ ድረስ ምን ሊያደርጉ ይችላሉ? ሻይ ቡና ይላሉ፣ ያነባሉ፣ ስልክ ይጠቀማሉ፣ ዞር ይላሉ። ሰዎች ምን ሳይጨርሱ ጥለው ሊሄዱ ይችላሉ? የህይወት ግባቸውንም ሳይጨርሱ ጥለው ሊሄዱ ይችላሉ አይደለ? የጀመሩትን የህይወት ግብ። አንድ የተስፋዬ ካሳ ቀልድ ትዝ ይለኛል። ከነዚህ ከመሞት ጋር የተያያዘ ነው። ሽማግሌ ናቸው ሰውየውና ሊሞቱ ሲሉ እየተናዘዙ ነው። ንስሐ አባት አስቀምጠው እንግዲህ ትልቁ ልጅ ፋርማሲውን ይውሰድ፣ እሺ ሴቷስ? እሷም ቪላውን ቤት ትውሰድ፣ እሺ ይሄስ ትንሹ ያው መቼስ ባለጌም ዱርዬም ቢሆን መቼስ ልጆት ነው፣ ቆርጠው አይጥሉት። አረ ለሱም የሆነ ነገር አረ ለልጆት እንደው የፈለገ ባለጌም ዱርዬም ቢሆን የሆነ ነገር እኔ እንደሱ አይደለም። ይሄም ልጄ ትልቁም ቤቴን ቀለም ይቀባ፣
በዛሬው የቤተሰብ ጨዋታ ለሶስተኛ ጊዜ የመጣው የዳዊት ቤተሰብ መጀመሪያ 88 ነጥብ አምጥቶ ነበር አስቤዛ በልቷል በሁለተኛው 74 ነጥብ አምጥቶ አስቤዛ ሊበላ ለትንሽ አምልጦታል ዛሬ ስንት አመጣ የነ ተክሉ ቤተሰብ 46 ነጥብ አስመዝግቧል የነ ዳዊት ቤተሰብ ለሶስተኛ ጊዜ መጥቶ ዛሬ ስንት አመጣ 78 ነጥብ አምጥቶ አሸንፏል እንደው የሁለት ነጥብ ልዩነት ነች እንጂ ዛሬ ማስቤዛ እንበላ ነበር አይደለ ግድ የለም በሚቀጥለው እንደርስበታለን የነ ተክሉን ቤተሰብ እስኪ በፍቅር ሰላም በሉልኝ እንደ አባቶቻችን አደግድጋችሁ ከርቀት ተሰናበቱልኝ የነ ዳዊት ቤተሰብ ለአራተኛ ዙር አልፋችኋል እንኳን ደስ አላችሁ የሚቀጥለውን ካሸነፋችሁና አምስተኛ ዙር ካለፋችሁ አምስተኛውን ዙር ካሸነፋችሁና ጥሎ ማለፍ ውስጥ ከገባችሁ የእያንዳንዳችሁ የወር ደሞዝና ቤት ኪራይ ይከፈልላችኋል ደስ አይል ደስ ይላል የመጨረሻውን ዙር ስታሸንፉ ባለ ሁለት መኝታ ባለ ሁለት መታጠቢያ ጽድት ያለ የፀሐይ ሪል ስቴት አፓርታማ ነው ሽልማቱ ዛሬ ግን 25000 ብር ይዛችሁ ወደ ቤታችሁ ልትሄዱ ነው ቤተሰብ የመጀመሪያውን ጥያቄ ጥይት ቃላ ራስን ማጥፋት ቆይ ራስን ማጥፋት ሽጉጥ እሺ እሺ አቀባብ ራሱን አጠፋ ራስን መግደል መውደቅ ራስን መውደቅ የምልክት ጨምር እንጂ ራስን ማጥፋት መውደቅ ራስን ገሎ መውደቅ ራስን ወደቀ ሞተ ተደፋ I don't believe this በረከት ይሄ መንፍ ነው የመንፍ ጥይት እኮ ነው የሚለው እንደዚህ ፋመስ ምን መስሎ ሶሪ ምን መስሎ በደም አላነበብኩም ላስት ጥይቷን ብቻ ነው መሰለች አይደለም የመድፍ ጥይት ነው የሚለው እና መድፏን እቺ የሴባስቶፖል መድፍ ትዝላል የሚገፋው ምናምን አፉ ሰፊው አደራ ሰባት ጥያቄ ቀርቶናል ሰባቱንም ከመለሳችሁ 25000 ብሩ እንዳለ ነው እና ምናልባት ቀረብ ብለ ወይ ማየት ካለብ ችግር የለማ አየምሬ ነው ወይ በዚህ በኩል መተምናም ታያለ እንካ ችግር ካለ እሺ ሬዲ ቀጣዩን ጥያቄ ቤተሰብ ማብራት መጣ መብራት መምጣት ላይት ብልጭታ ጎበዝ ከስር መሰረቱን ያሳያቸው ቀጣዩን ጥያቄ ቤተሰብ ወደቀ ተኛ ተንከባለለ መንከባለል ታውቃለህ መንከባለል ተንከባለለ ጎበዝ ተስፋ ጎበዝ ብራቮ ጎበዝ በጣም ከባድ ነበር ይሄ ትሪኪ ነው አይደል ይሸውዳል ቃሉ ክብርል ማለት ብራቮ እሺ ሁለት መልሰናል አምስት ይቀረናል አደራ 25000 ቀጣዩን ጥያቄ ቤተሰብ ሳትበሉ እሺ ከመደርደር ፈቀጠል ቅጠል መጥረግ የረገፈ አበባ ቅጠላ ቅጠል Oh my god እንዴ ሰላም ስለውስጥ አገረጣው Oh my god ማይታሰቡ ወርዶችን ነው የመለስክ ያለው ተስፋ ኦኬ እዚህ ውስጥ ምን ይታያል ተስፋ ቀጣዩን ጥያቄ ቤተሰብ ህብረት ማሸነፍ አንድ ላይ አንድነት አይሰጣው ህብረት አልከው በቃ ሶስቱንም ከመለሳችሁ 25000 ሬዲ ቀጣዩን ጥያቄ ቤተሰብ
መካከል መካከለኛ Oh my god! መካከለኛ ራሴ ሞራል ለራስ ተስፋ 25,000 እሺ ሁለት ጥያቄ ይቀረናል ቀጣዩን ጥያቄ ቤተሰብ ትግል መጣል ታገለ ወደቀ ተሸነፈ መሸነፍ ተስፋ ምንድነው አልገባኝም ተስፋ ምንድነው ተፈታ ይፈተሽልኝ ልጅ ተስፋ ይፈተሽልኝ እንዴት ነው ነገሩ እንዴ እሺ በጣም ጥሩ ከሰባት ጥያቄ 6 መልሰናል የመጨረሻው ጥያቄ ላይ ደርሰናል እነዚህ ልጆች ዛሬ ሶስተኛቸው ነው የመጀመሪያ ዙር የመጡ ቀን 25,000 ብር በልተዋል ሁለተኛው ላይ ተሸነፉ ዛሬ ሶስተኛቸው ነው እነና 25,000 ብር ከበሉ እቤታችሁ ምግብ ነበሩት ብዙ ጊዜ እንበሉት ምንድነው ምስር ወጥ እኔ ምስር እበላለሁ ከዚህ በኋላ እኔና ምሽት ከበላችሁ ከዚህ በኋላ ሁሌ ምስር እበላለሁ እና በጣም ዛሬ ታምር ነው የመጨረሻ ጥያቄ ነው ዝግጁ ናችሁ እናንተ ዝግጁ ናችሁ ለማየት ዝግጁ ናችሁ ይውጣ ይውጣ መፍተል እንዝርት ፈተለ መቃስ ፈትል መቃስ ሚፈትል ሰው ጥጡን መፍተል ቀሰም እሺ አሬ ላውን አልችልም በአንድ ሳምንት ልዩነት 50,000 ዋው አካንት ብሊቭ ማነው ቀሰም ያለው አንተ ነህ እሺ አሁን ኤ መሰለ ጭንቅላት ነው እንግዲህ እርዳታ እየጠየቀ ያለው ማነው እንትን ሲል የነበረው ማለት ቀሰምን በሌላ ቃል ሲጣራ የነበረ ነበር መቃስ ነው ምናም መቃስ ስትል ነበር መቃስ አይ መቃስ ስለሆነ ተዝ ያለ ቃሉ ቆይ ኢቢኤስ የሚሰራ ዘመድ አላችሁ እዚህ የሚሰራ የእውነት የላችሁ የቤተሰብ ጨዋታ አዘጋጆች ውስጥ የምታውቁት ሰው የለም ራሴ ላይ ባባል ተመጣምኩም በጣም አድናቂያችሁ ነኝ በጣም ማለት ጄኒዩንሊ የእውነት በጣም ደስ ብሎኛል ስለበላችሁ አድናቂያችሁ ነኝ እንደሚቻል ስላሳያችሁልን ማለት በጣም ብዙ ጊዜ የቤተሰብ ጨዋታ ይመጡና ሰዎች ሳይበሉ ይሄዳሉ እንደማይቻል ጥያቄውን ከብድ ስለከበደ ምናምን የሚመስላችሁ ሰዎች አሉ ግን በቃ እንደዚህ አይነት የሚችል ሰው ሲመጣ ደግሞ መብላት ይችላል ማለት ነው አረ ተመልካቾቻችን ዛሬ በጣም የተለየ ቀን ነው ደስ የሚል ቀን ነው በቤተሰብ ጨዋታ በአንድ ሳምንት ልዩነት በተከታታይ 25,000 ብር የበላ የወጣቶች ስብስብ የነ ዳዊት ቤተሰብ ውድድራችንን እንዲህ ስላደመቀልን እናመሰግናለን እስኪ ደግሞ አንድ ድገሙና ሃትሪክ ስሩና እኛንም ጮብ ያስረግጡን ቤቱ ራሱ ማነው እስካሁን የምትወስዱ ብር ራሱ ቤት ሊገዛ እየተቃረበ ነው የጨረቃ ቤት ፈልጉ ናዝሬት ክብራትና ክብራን እስኪ እንደዚህ ኑና የቤተሰብ ጨዋታ ላይ ተጫወቱ ተወዳደሩ አሸንፉ ከቤተሰቦቻችሁ ጋር የማይረሳ ትዝታ ሰንቁ በአለማችን የገናና ኢኮኖሚ ባለቤት የሆኑት በጤና የመድን ሽፋንና በሕክምና ቴክኖሎጂ የሚደርስብን የለም ከኛ በላይ ላሳር ያሉት ያደጉት ሀገሮች እንኳን በድንገት ተሽመደመዱ
የረቀቀ ጥበባቸው የዳበረ ቴክኖሎጂያቸው ከኮቪድ-19 ፊት ለፊት ሲቆም አቅማቶ ተብረከረከ ቻይና ከ3000 በላይ ዜጎቿን በአጭር ጊዜ ውስጥ ተነጠቀች ጣሊያን ከ7000 በላይ ነዋሪዎቿን ከመቅስፈት ተቀሰፈች ገናናዋ አሜሪካም በሺ የሚቆጠሩ ነዋሪዎቿን አልቅሳ ለመቅበር እንኳን አልታደለችም ዓለማችን እስካሁን ከግማሽ ሚሊዮን በላይ ዜጎቿ በዚህ ቫይረስ ተጠቅተውባታል የሟቾቿ ቁጥር ደግሞ ከ20,000 ካለፈ ውሎ አደረ እናም ይህንን ወረርሽኝ ለመቆጣጠር መስዋዕትነት እየከፈሉ ያሉ የጤና ባለሙያዎች ዶክተሮች ሐኪሞች በሙሉ ከዚህ ተወርዋሪ መቅሰፍት ለመዳን በየጊዜው ከ20 ሰከንድ በላይ በሳሙናና በአግባቡ እጃችሁን ታጠቡ ሳትታጠቡ በፍጹም አይንና ፍንጫችሁን አትንኩ በተቻላችሁ መጠን ሰዎች የሚሰበሰቡበት አካባቢ አትሂዱ ያቅማችሁን ያህል አድርጋችሁ ከቤታችሁ አትውጡ በሚስልና በሚያስነጥስ ሰው አካባቢ ስትሆኑ ርቀታችሁን በአግባቡ ጠብቁ በተቻላችሁ አቅም ትክክለኛው መረጃ ከትክክለኛ አካላት እየወሰዳችሁ እባካችሁ ተጠንቀቁ ብለውናልና ቃላቸው ይከበር ይህ የቤተሰብ ጨዋታ ነው ለኢትዮጵያውያን ቤተሰቦች ሰላምና ጤና በያላችሁበት ጸልዩ ቸር ያገናኘን